ክብሯን ተመልካቾቻችን ክብሯን ተመልካቾቻችን ኢኤስኤን ቴሌቪዥን ሰላም ጤና ይስጥልን እንደምንላችኋል ከኢኤስኤን ቴሌቪዥን የቀኑ ዜናችን ተጀምሯል ከዜናዎቹ ጋር አቡበከር አብርዛቅና ሀና ተፈይ አብራናችሁ ቆይታ እናደርጋለን አብራችሁን ቆዩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጣዩ ሳምንት ዋና መስሪያ ቤቱን ሻጎል አካባቢ ወደ አስገነባው ስቱዲዮ እንደሚያዛውር ተገለጸ። ይህንኑም በማስመልከት የምርቃት ፕሮግራም ያሰናዳ ሲሆን በመርሃ ግብሩ ላይም የተቋሙ ታሪክ የሚያወሱ አውደሪዎች እንደሚቀርቡ ማሳወቋል። ከሀገር በቀል ቋንቋዎች ባለፈ ተደራሽነቱን ለማስፋት በሚያደርገው ጥረት ዓለም አቀፍ ከሆኑት በእንግሊዝኛ አረብኛና ፈረንሳይኛ ቋንቋዎች ያስተላለፈ መሆኑንም ተገልጿል። ነቢያት ሰይድ እንደሚከተለው አጠናቅረዋለች። የኢትዮጵያ ቴሌቪዥን ጣቢያ ምርቃን ስንከፍት ደስ ይለናል። ብሮድካስቲንግ ኮርፖሬሽን በኢትዮጵያ የመጀመሪያ የሚዲያ ተቋም ሲሆን ዋና መስሪያ ቤቱም በአዲስ አበባ ኢትዮጵያ አድርጎ ስራውን በመስራት ላይ ይገኛል። ተቋሙ ለማህበረሰቡ የዜና፣ የመዝናኛ እንደዚሁም ደግሞ መሰል የወቅታዊ ጉዳዮችን ከማድረስ ረገድ ትልቅ አገልግሎት በመስጠት ላይ ይገኛል። 1957 የተመሰረተው ተቋሙ በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የላቀ አስተዋጽኦ አበርክቷል። ከዚህም ባለፈ ማሳወቅ፣ ማስተማርና ማዝናናት ሶስቱ መሰረታዊ ግቦቹ እንደሆኑ የተቋሙ የዜና ክፍል ዋና ኃላፊ የሆኑት አቶ ገናናው ለገሰ ያስረዳሉ። የማስተማር እንደ ሚዲያ የማስተማር ኃላፊነቱን ይወጣል። ሁለተኛ የማዝናናት ያስተምራል ያዝናናል። በሶስተኛ ደረጃና ዋነኛ ኃላፊነት ደግሞ የማሳወቅ ኢንፎርም የማድረግ ማህበረሰብ በፈጠረ ሂደት ውስጥ ከፍተኛ አስተዋጽኦ ለመጫወት የተመሰረተ ሚዲያ ነው ብያስ አክለው በተሻለ ጥራት ለማምጣት በቀጣዩ ሳምንት ዋና መስሪያ ቤቱ ሻጎላ አካባቢ ወደ ተገነባው ዘመናዊ ስቱዲዮ ይዛወራል ያሉት ኃላፊው ይህንኑም በማስመልከት የተቋሙን ታሪክ የሚያወሳ ኤግዚቢሽን እንደተዘጋጀም ተናግረዋል። ደግሞ ዘመናዊ የሆነ የሚዲያ ኮምፕሌክስ እዚህ ሻጎላ አካባቢ ገንብተን በቅርቡ ዛሬ 2 ሳምንት በኋላ ወይ 3 ሳምንት በኋላ እዛን ከተማለን። ይሄ የሚዲያ ኮምፕሌክስ በአለም ላይ ያሉ የሚዲያ ተቋማት ታጥቀዋቸዋል የምንላቸውን ቴክኖሎጂዎች ሁሉ የታጠቀ የሚሻገርም ኤግዚቢሽን እናካሂዳለን። ይሄ የዚህ ኤግዚቢሽን ዋነኛ አላማው ምንድነው? የኢትዮጵያ ቴሌቪዥን ባለፉት 60 አመታት ከተመሰረተበት ጊዜ አንስቶ እስከ አዲሱ የሻጎላ ስቱዲዮ እስከምን የገነባናው ሻጎላ ስቱዲዮ ድረስ በምን ቴክኖሎጂ ሂደት ውስጥ አለፈ? የመጣንባቸው ሂደቶች ምን ይመስሉ ነበር የሚለውን ነገር በቴክኖሎጂም በሰው ኃይላችንም ሊያሳየን የሚችል ኤግዚቢሽን እናከናውናለን። እንደ ሀገሪቱ ትልቅ ተቋም ተደራሽነቱን ለማስፋት ከሀገር ውስጥ ቋንቋዎች በዘለለ በእንግሊዝኛ፣ በአረብኛና በፈረንሳይኛ ቋንቋዎች እያስተላለፈ እንደሚገኝ የተቋሙ የውጭ ቋንቋዎች ዲፓርትመንት ኃላፊ የሆኑት ወይዘሮ ካውሰር ሲራጅ ገልጸዋል። አረብኛና የፈረንሳይኛ ስርጭት ተጀመረ። ሲጀመር ያው የ30 ደቂቃ ነው ነበር የተሰጠው። እንግሊዘኛ ከዛ በፊት እንደተጀመረ ይታወቃል። እና ሶስቱን ቋንቋዎች አድርጎ የውጭ ቋንቋዎች ተብሎ ተከፈተ። እንግሊዘኛ፣ ፈረንሳይኛና አረብኛ ማለት ነው። ከዚህም ባሻገር የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ ዓለም አቀፍ ቋንቋዎች ተደራሽነቱን በማስፋት ላይ ይገኛል። ለምሳሌ በታላቁ የህዳሴ ግድብ ዙሪያ ላይ የኢትዮጵያን ጥቅም ከማስጠበቅ እንደዚሁም ደግሞ መሰል የህዝብ ለህዝብ ዲፕሎማሲን ከማጠንከር አንጻር ትልቅ ሚናን ተጫውቷል። ኤስኤን ቲቪ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤት ለተጠናቀረው ዘገባ ነቢያት ሰይድ ነበር። ክቡራን ተመልካቾቻችን ከኢኤስኤን ቴሌቪዥን ለእኩለ ቀን ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከመላው የስቱዲዮ ባለሙያዎች ጋር አቡበከር አብርዛቅና ሀና ተስፋዬ ቆይታ አደረግን። በእኛላችሁበት